አባቢ አባቢ ወይ አንበሴ ዛሬ እኮ ባለም አቀፍ ደረጃ የአባቶች ቀን የሚከበርበት ቀን ነው። እንኳን አደረሰ አባቢ። አመሰግናለሁ ጌታዬ። የተባረክ ልጅ ድግ በልልኝ። ዋይ አንቶን እዚህ ቀን ማስታወስህ ለአሜዚንግ ነው ያለህ። ይገርማችኋል፣ ለእኔ ለራሱ ለአባቶች ቀን ሳስታውስ እንባዬ ነው ቀድሞ የሚመጣ። ኧረ እባክህ ስታስታውሰው እንባ ሁሉ ይመጣል። ይህን ያክል አባትህን እንደምትወደው አላውቅም ነበር ዲማን። ዋይ ስለምወደው አይደለም እኮ ጌጮ፣ እንዴት እንደሚሞታኝ ተዝ ብሎኝ ነው። በጣም ያሳዝናል። አባትን በክሽከሻ ማስታወስ ይደብራል። በጣም ይመታ ነበር ማለት ነው? በጣም ይሞታ ነበር። ለእኔ አባቴ ሞቶኝ የሚያውቀው ለአንድ ቀን ብቻ ነው። አንድ ቀን ብቻ? የምርህን ነው? እወ ሌላውን ቀንማ ለግድያ ሙከራን ያደረግብኝ። ለእኔ ለግድያ ሙከራን የምለው የሚገርም ነው። ለመሆኑ ምን አይነት ከባድ ጥፋት እያጠፋ ነው ግን እንደዚህ የሚደበድብ? ዋይ ምን ጥፋት አጠፋለሁ ጌቾ? ለእሱ እኔን መቀጥቀጥ ሆቢው አድርጎት ነው ያለው። ለምሳሌ ጥያቄ ጠይቀኝ መልስ ከሰጠው ንቀት ነው ብሎ ይጎርፈኛል። ዙም ካልክ ምን ዘጋሃል ብሎ ይጎርፈኛል። ስጎረፍ ካለቀስኩ አንሰኝ ብለህ ነው ብሎ ይገርፈኛል። ስጎረፍ ካላለቀስኩ ጥጋብ ልብህ እንደፍነታል ብሎ ይጎርፈኛል። ሳልጎረፍ ካለቀስኩ ቅብጠት ነው ብሎ ይጎርፈኛል። ሮ ምን ቅጥ በተለይ አንድ ቀን ወፌላላ ዝቅዝቅ ውስጥ እግሬን የጎረፈኝ አሜዚንግ ጉርፋት ሞቼም አረሰውም ሞቼም አረሰውም። አጎቴ ዲማን አጎቴ ዲማን! አቤት አንተነህ። ቤታቸው ማዕከላዊ አባት ደግሞ ጌታቸው አሰፋ ነበር እንዴ?